እዚህ ቦታ መስራት የፈለግነው ኢትዮጵያ ታሪክ ያላት ዛሬም መስራት የሚችሉ ልጆች ያላት ለነገም ተስፋ ያላት መሆኗን ለማሳየት ነው። ኢትዮጵያ ተስፋ ያላት ሀገር ነች። ተስፋው ደግሞ እናንተ ናችሁ። ዛሬ ስራ ከመጣችሁ ጻናት ብዙ ፕሬዝዳንት ብዙ ጠቅላይ ሚኒስትር ብዙ ሚኒስትር ብዙ ፕሮፌሰር ብዙ ሳይንቲስት እንጠብቃለን ደግሞ ይሆናል እኛ ለእናንተ የምትሆን አሁን ካለው የተሻለች ኢትዮጵያን ለመፍጠር እንተጋለን እናንተ ደግሞ ተረክባችሁ ለማላክ ለማሻሻል ለማሳደግ የምትጥሩ ሁሉ ዛሬ ካለማችሁ ዛሬ ከወሰናችሁ በጊዜ ብዛት ያህልማችሁ ያሳባችሁ ተከናውኖ ኢትዮጵያ ተስፋዋን የሚያስቀጥሉ መሪዎች ተመራማሪዎች ከእናንተ መካከል ማግኘት እንድትችል ስለሚያግዝ ጊዜ እንዳታባክኑ አሁን ላይ ከእንግዲህ በኋላ እናንተን መሆን አልችልም አልፎብኛል አሁን ያላችሁበት እድሜና እድል ያልፋል ከማለፉ በፊት መጫወት በሚገባችሁ ጊዜ ተጫውታችሁ ማንበብ በሚገባችሁ ጊዜ አንብባችሁ ከሁሉ በላይ ታላቅ አክብራችሁ እና ሀገራችሁ ኢትዮጵያ ወዳችሁ የምታድጉ በጭንቅላት የበለጸጋችሁ ልባችሁ ቀና የሚያስብ ፍቅር የሚያስብ ሰላም የሚያስብ ኢትዮጵያን የሚወድ እንዲሆን አደራላችሁ ፈልጋለሁ ኢትዮጵያ በጣም ድንቅ ሀገር ናት ወደፊት አድጋችሁ ብዙ ዓለም ማየት ስትችሉ የኢትዮጵያ ድንቅነት በግልጽ ይታያችኋል በወይዘር በመልካም ምድር በታሪክ ብዙ ሊበለጽጉ የሚችሉ ሀብት ያላት ሀገር ናት ያ ሀብቷ እንዲታይ ልጆቿ በርትተው ተሳስረው መስራት ይኖርባቸዋል እዚያ እርሻ ያለበት አካባቢ አይታችሁ ከሆነ አይታችኋል እርሻ ያለበት አካባቢ ከ3 ወር ከ4 ወር በኋላ የምንጨርሰው አንድ ፕሮጀክት አለ 2-3 ዛፎች የተነቀሉ አሉ ከ2-3 ዛፎች የምንሰራው መዝናኛ ቦታ አለ በጣም የሚገርማችሁ ዛፎች መምራዎቻችሁን ጠይቁ አንብቡ ዛፎች አንደኛው ዛፍ ከዚህ ሲቆረጥ ጎን ላለው ዛፍ ሲግናል ይልካል መልእክት ይልካል አደጋ እየደረሰብኝ ነው ብሎ ይሄን ታምናላችሁ ዛፎች በሚተጋገዙበት ዓለም ዛፎች መረጃ በሚቀያየሩበት ዓለም ሰዎች ማሰብ የሚችሉ መተጋገዝ የማይችሉ ከሆነ ግን ያሳፍራል መደመር ዋና ሐሳቡ ተፈጥሯዊ በሆነ መንገድ አብሮ በልጸግን የሚያሳይ ነው ዛፍ ይተጋገዛል ዛፍ ብቻ አይደለም አራዊት ይተጋገዛል አንበሳ ያለበት ሰፈር ሄዳችሁ አንበሳን ብታጠቁ ተባብሮ አንበሶች ይከራከራሉ አራዊት ይተባበራል የሰው ልጅ ከዚያ በላይ መሆን አለበት እናንተ ከዚያ በላይ መሆን አለባችሁ ሌላ አደራ ምላችሁ ነገር 4-5-6 ቋንቋ ማወቅ እንጀራም ነው ያስከብራል ያሻግራል ቋንቋ ለመማር ሞክሩ በቋንቋ የምትጣሉ ሳይሆን 2-3-4 ቋንቋ የምትማሩ መሆን አለባችሁ የውጭንም የሀገር ውስጥም ከአንዱ ቋንቋ ከአንዱ ባህል ከአንዱ ማንነት ትምህርት ይገኛል ክፉ ነገር የለውም ከዚህ ዕውቀት የሚመነዘረው ጠቃሚ ነገር ስለሆነ ሁለት ሶስት ቋንቋ ለማወቅ ሞክሩ ክርስቲያኖች የእስላሞችን ባህል ለማወቅ ሞክሩ እስላሞች የክርስትናን ባህል ለማወቅ ሞክሩ እዛ ውስጥ ክፉ ነገር የለም ለምሳሌ ለእስላምና ለክርስቲያን ሁለቱም አብርሃም አባት ነው ሁለቱም ይስሐቅ አባት ነው ሁለቱም ያዕቆብ አባት ነው ለሁለቱም ነቶች ሙሴ ነብይ ነው ብዙ የጋራ ነገር ስላለ በሚያጣሉ ጉዳዮች የምንለያይ ሳይሆን የጋራ በሚያደርጉን ጉዳዮች የምንወያይ የምንመካከር ከሆነ በሰላም ከኖር ኢትዮጵያ ትበለጽጋለች የመጨረሻ አደራ ምላችሁ ሰዎች አደራ ምላችሁ ነገር የራሳቸውን ጊዜ ያበላሹ ሰዎች የእናንተን ጊዜ እንዲያበላሹ አትፍቀዱላቸው አስቡት አስቡት እኛ ስናድግ ፓርክ የሚባል ነገር አልነበረም አሁን አንድ ጀምረናል 10 መሆን አለበት 20 መሆን አለበት ፓርክ ንስራካሮቹ ውጡ ዛፍ ንስራካሮቹ ውጡ ከተማና አስተካካሮቹ ውጡ ወንድማችሁን ስለቡ ግደሉ ባላችሁ ግን ጊዜ የለኝም ብሏችሁ በመተጋገዝ በመደጋገፍ ውስጥ የምትመላለሱ ከሆነ እግዚአብሔርም ያግዛችኋል አስቡት እናንተ የአዲስ አበባ ልጆች በዚህ እድሜያችሁ ቢያንስ ቤተ መንግስት አይታችሁ ቢያንስ መብራት አይታችኋል እኔ ስድስተኛ ክፍል እስከምገባ የመብራት አምፖል አይቻላል እኛ ሀገር በኩራዝ ብቻ ነው የምንኖረው አስፋልት አይቻላል ቴሌቪዥን አይቻላል በጣም ከገጠር ከድሃ ቤተሰብ የወጣው ልጅ ነኝ እኔ እዚህ ከደረስኩ እናንተ ደግሞ የቦታ ያንስባችኋል ዓለምን መውረር አለባችሁ ወስኑ ተርቱና ጣሩ በፍቅር ተመላለሱ ወንድምነታችን አትጥሩ አትስደቡ በትጋት ኑሩ በዚህ ሁሉ ውስጥ እግዚአብሔር ያግዛችኋል እናንተም ይሳካላችኋል ለኢትዮጵያም ወደኛ ተስፋ ትሆናላችሁ የጉብኝት በታሪካችሁ ውስጥ የሚጻፍ የሚነገር እንደሚሆን ተስፋ አደርጋለሁ እነዚህ መታያቸው ሚኒስትሮች ትናንት እዚህ ያልነበሩ ዛሬ ግን ህፃናት ይመጣሉ ሲባል ከፍለፊታቸው ሆነን እኛን አርአያ አድርገው እኛን መተካት እንዲችሉ መተካት እንዲችሉ ምሳሌ ለመሆን ብለው መጥተዋል እነዚህ መታያቸው ሴቶች ከዚህ ቀደም ጠንካራ ሴት ሚኒስትሮች በኢትዮጵያም በአፍሪካም ማግኘት እንብዛም የተለመደ አይደለም አሁን በኢትዮጵያ መንግስት ውስጥ ካሉ 20 ካቢኔዎች 50ዎቹ ሴት መሆናቸው ብቻ ሳይሆን ሴቶቹ እያሳኩ ያሉትን ስራ እውነት ለመናገር ወንዶቹ በጣም ይቀረናል አልደረስንበትም ሴቶቹ ኃላፊነት ይሰማቸዋል በንጽጽር ስርቆትን ይጠየፋሉ የኢትዮጵያን መቀጠል ይፈልጋሉ እዚህ ውስጥ ዶክተሮች ፕሮፌሰሮች አሉ ለዛሬ የኢትዮጵያ ሚኒስትር ቢሆኑ ነገ የዩኤን የዩኒስኮ የዩኒዶ የትላልቅ ኢንተርናሽናል ተቋማት ኃላፊዎች ሆነው እንደምታዩ ተስፋ አለኝ እነሱም መስላችሁ እነሱን ተከትላችሁ እቺን ታላቅ ሀገር በታላቅነቷ ይበልጥ እንድትቀጥል እንድታደርጉ በታላቅ አደራ እያሳሰብኩ በጣም እንደምወዳችሁ በንጹህ ልቦና እንደማገለግላችሁ ሀገራችሁን ሀገራችሁን አሁን ካለችበት አሻሽዬ እንደማስረከባችሁ ቃል እየገባው ስለመጣችሁ ደስ ብሎኛል ፈጣሪ አብዝቶ እናንተንም ኢትዮጵያንም ይባርክ ፈጣሪን የምትፈሩ ሁኑ ፈጣሪን መናቅ መሰልጠን አይደለም እኛ ኢትዮጵያውያን በእግዚአብሔር የምናምን በአላህ የምናምን የእምነት ሰዎች ነን ሰለጠን አወቅን ብለን ወደ ሰማይ አንንጠራራ ፈጣሪ كاني بارك نانتني بارك عم كذي أتكلم زات شوال كيك ساندويتش زايلاتو يوم زاتو بتسمع.